ትላንትና ምሽት በእንግሊዝ ፕሪሚየር ሊግ 28ኛ ሳምንት የመጨረሻ አንድ መርሃ ግብር ተከናውኖ ነበር። ቶተንሃም ኤቨርተንን አሸንፏል። በሰፊ የግብ ልዩነት ነው ትላንትና ቶተንሃም ጨዋታውን ያሸነፈው። በስፋት ስለ ጨዋታውና እንደዚሁም ስለ ቶተንሃም ቀጣይ መንገድም እናወራለን። በስፔን ላ ሊጋም ትላንትና ምሽት አንድ ጨዋታ ተደርጎ ነበር። አትሌቲክ ቢልባኦ ሌቫንቴን አሸንፏል። የትላንትናውን የላሊጋ ጨዋታ እንደዚሁ እናነሳለን። ዛሬ ምሽት በአውሮፓ ቻምፒዮንስ ሊግ የ16 ውስጥ የሁለተኛ ዙር የመልስ ጨዋታዎች ይደረጋሉ። ባየር ሚኒክ ከሳልዝበርግ እና ሊቨርፑል ከኢንተር ሚላን ዛሬ ምሽት የሚደረጉ ጨዋታዎች ናቸው። ስለ ሁለቱ መርሃ ግብሮች ለማንሳት እንሞክራለን። ከዚያ ውጪ በአጫጭር መረጃዎቻችን ስለ ክርስቲያኖ ሮናልዶ እና ማንቸስተር ዩናይትድ እናነሳለን። ከማንቸስተር ዩናይትድ ጋር በክረምት ሊለያይ የሚችልበት እድል እንዳለ እየተነገረ ነው የሚገኘው። ከዚያ ውጪ ፓሪስ ሰን ዠርማ ማርከስ ራሽፎርድን ወደ ክለቡ መውሰድ እንደሚፈልግ፣ የምባፔ ተተኪ ማድረግ እንደሚፈልግ መረጃዎች እየወጡ ይገኛሉ። አርሰናል ለተጫዋቾቹ አራት ውስጥ ገብቶ የሚያጠናቅቅ ከሆነ ከፍተኛ የሆነ የቦነስ ክፍያ ማዘጋጀቱ እንደዚሁ ተሰምቷል። የማንቸስተር ሲቲ ፉትቦል ግሩፕ አዲስ የብራዚል ክለብ ሊገዛ እንደሆነም እንደዚሁ እየተሰማ ነው የሚገኘው። ሊዮኔል ሜሲ የአርጀንቲና የዓለም ዋንጫ የማጣሪያ ቡድን ውስጥ መካተቱና የስኮትላንድና የዩክሬን የዓለም ዋንጫ የማጣሪያ ጨዋታ መራዘሙን በቆይታችን እናነሳለን። አድማጮቻችን ሀሳብ፣ ጥያቄ፣ አስተያየት ካላቸው ትክፍት ነው። የእንግሊዝ ፕሪምየር ሊግን የትላንትና ምሽት የጨዋታ ውጤት እናንሳ። ቶተንሃም ኤቨርተንን በ28ኛ ሳምንት 5-0 በሆነ ውጤት በሜዳው አሸንፏል። ትናንትና ሀሪኬን ሁለት ግቦችን አስቆጥሯል። ሰን ሂንግሚን ሌላ ግብ ያስቆጠረ ተጫዋች ነው። ትናንት ለቶተንሃም ሰርጂዮ ሬጉለን ትናንት ተቀይሮ ገብቶ ለቶተንሃም ግብ አስቆጥሯል። ከዚያ ውጭ ማይክል ኪን በራሱ ግብ ላይ ቀዳሚዋን የቶተንሃም ግብ ያስቆጠረ ተጫዋች ነው። ኤቨርተን በትናንትናው ጨዋታ ላይ አንድም ኢላማውን የጠበቀ ሙከራ ሳያደርግ ነው በ90 ደቂቃ የወጣው። ቶተንሃም ብዙ ንክኪዎች ወደ ግብነት ወደ ግብ ሙከራነት የሚቀየሩ ነበሩ በትላንትናው ጨዋታ እና በትላንትናው ጨዋታ እንግዲህ አዳዲስ የቶተንሃም ውስጥ እንደ ትልቅ ተጫዋች ምናልባት እንግዲህ በቀጣይነትም ይህን ብቃት የሚያሳዩ ከሆነ መቆጠር መነሳት የሚችሉ ተጫዋቾችን አይተናል። ከዚህ ቀደም ቶተንሃምን ስናነሳ ሀሪኬንና ሰንሂንግሚንን ነው በተደጋጋሚ ከክለቡ ጋር እናነሳ የነበረው። ምናልባት በቅርብ ዓመታት ባይጠቀስም ግን እንደ ዴል አሊ አይነት ተጫዋቾችም ነበሩ እና ቶተንሃም ሲባል በቅርብ ዓመታት በተለይ ሀሪኬን እና ሰንን ነው የምናነሳው። ግን አሁን አዳዲስ ተጫዋቾችን እያየን ይመስለኛል። በተለይ በጥር የዝውውር መስኮት ከዩቬንቱስ ያስፈረሙት ጃን ክሉሴቪስኪ ትናንትና በጣም አስደናቂ ምሽት ነበር ያሳለፈው። በአጠቃላይ በጥር የዝውውር መስኮት ክለቡን ከተቀላቀለ በኋላም ጥሩ እንቅስቃሴ ነው እያደረገ የሚገኘው። ትናንት ሁለት ግብ የሆኑ ኳሶችን አመቻችቶ አቀብሏል። በአጠቃላይ ከዩቬንቱስ ከመጣ በኋላ 6 ጨዋታዎችን ነው በቶተንሃም መለያ ያከናወነው። 5 የግብ ተሳትፎ አድርጓል። 2 ግብ አስቆጥሯል። 3 ግብ የሆኑ ኳሶችን አመቻችቶ አቀብሏል። ከዚያ ውጪ ከኳስ ውጪ የሚያደርገው እንቅስቃሴም ለተጋጣሚ ቡድኖች በጣም ፈታኝ ነው። በፍጥነት ደረጃ በነኬን እና በነሰን ልክ የምናፎካክረው አይነት ከኳስ ጋር በጣም ምቾት ያለው ረጅም ርቀት ኳስ ድሪብል እያደረገ መሄድ የሚችል ከዚያ ውጪ ስሩ ቦሎቹ በጣም በጣም አስደናቂ የሆነ እንግዲህ በቅርብ በዚህ ቁመናው የሚቀጥል ከሆነ በቶተንሃም ካሉ ምርጥ ተጫዋቾች መካከል አንደኛው ሊሆን እንደሚችል ምንም ጥርጥር የለውም። ከዚያ ውጭ እንግዲህ አንቶኒዮ ኮንቴ የክለቡ አሰልጣኝ ሆኖ ከመጡ በኋላ አሁን በደንብ በክለቡ ቤት ትልቅ አብዮት እየፈጠሩ እንዳሉ እየተመለከትን ነው የሚገኘው እና አሁን በሳቸው በአሰልጣኝነት ዘመናቸው የሚታወቁበት የመስመር ያጫወት መንገድም በቶተንሃም እየሰራላቸው ያለ ነው የሚመስለው። ከዚህ ቀደም በነበሩባቸው ክለቦች ሁሉ በመስመር ላይ የሚያደርጓቸው እንቅስቃሴዎች በጣም አስፈሪ ናቸው። በቼልሲ በነበሩበት ጊዜ፣ ከዚያ ውጪ በኢንተር ሚላን ዋንጫ በነሱበትና የሁለተኛ ደረጃን ይዘው በሴሪያው ባጠናቀቁበት ዓመት ላይ በጣም አስደናቂ የመስመር ተጫዋቾች እንደነበሯቸው እናስታውሳለን። ሞሰስና አዝፒሊኩዌታ በቼልሲ በሁለቱ መስመሮች ላይ የሚያደርጓቸው እንቅስቃሴዎች በጣም ድንቅ ነበሩ። ሀዛርድ ነበረ በወቅቱ እና እሱም ተጨምሮ የመስመር ላይ የማጥቃት እንቅስቃሴው በጣም አስደናቂ ነበር የቼልሲ። ከዚያ ውጪ ወደ ኢንተር ሚላን ካመሩም በኋላ በሀኪም የሰሩትን እናስታውሳለን። ያን ግን ከማንቸስተር ዩናይትድ ወስደው በጣም የተሟጠጠ አቅም የነበረ የሚመስለውን ያን ግን በትልቅ ደረጃ እንዲጫወት አድርገውት እንደነበር እናስታውሳለን። አሁን በቶተንሃም ቤት ይህንን እያደረጉ ነው የሚገኙት። ዶሃርቲ በቅርብ ሳምንታት በጣም
ጥሩ ግልጋሎት እየሰጠ ነው የሚገኘው። ሪያል ሴሴኞ በቅያሬ ወንበር ላይ ብዙውን ጊዜውን ያሳልፍ የነበረ ተጫዋች ነው። ወደ ግራ መስመር ላይ አውጥተው እያጫወቱት ነው የሚገኙት። በጣም ጥሩ ተጫዋች ነው። በተለይ ባለፉት ሁለት ጨዋታዎች ላይ ድንቅ የሆነ ሴሴኞ ነው እየተመለከትን የምንገኘው። ትናንትና የመጀመሪያው ግብ ሲቆጠር የሱ ክሮስ ነው እንግዲህ ማይክል ኪን በራሱ ግብ ላይ እንዲቆጠር የሆነው። ዱሃርቲ ትላንትና በጣም ድንቁ ተጫዋች ነበር። ሁለት ግብ የሆኑ ኳሶችን በትላንትናው ጨዋታ ላይ አመቻችቶ አቀብሏል። ከዚያ ውጪ የተጫዋቾች የሚና መቀያየርም አሁን ለቶተንሃም በደንብ በሚፈለገው ደረጃ ለውጥ እንዲመጣ እያደረገ ያለ ይመስለኛል። እና ታታሪ ተጫዋቾችን ይወዳሉ በስብስባቸው ውስጥ። አሁን እንደዚህ አይነት ተጫዋቾች በብዛት አሉ ብለን በድፍረት መናገር እንችላለን። ሆይቤ በአማካይ ስፍራው ላይ በጣም አስደናቂ ተጫዋች ነው። በመታተር የማይታማ ተጫዋች ነው። ከዚያ ውጪ ቤንታንኩር በጥር የዝውውር መስኮት እሱም እንደዚሁ ከዩቬንቱስ ያመጡት ተጫዋች ነው። በጣም ጥሩ ግልጋሎት እየሰጠ ነው። የመታተር ችግር የሌለበት ተጫዋች ነው። ፊት መስመር ላይ ያሉት ሃሪ ኬን፣ ሰን ሂንግሚንን የመሳሰሉት ተጫዋቾች ደግሞ የወርክ ሬታቸው በጣም ከፍተኛ እንደሆነ ይታወቃል። እና እንደዚህ አይነቱን ቡድን በቶተንሃም እየገነቡ ያለ ነው የሚመስለው። ትላንትና ፍጹም በሆነ የበላይነት ነው ጨዋታውን የሚያሸነፉት። በበርንሌ በተሸነፉበት ጨዋታ መነጫነጭ ጀምረው ነበር አንቶኒዮ ኮንቴ እና ምናልባት እንግዲህ የተለመደ ይሄ ነውጠኝነታቸው በቶተንሃም ቤት ሊመጣ ነው ወይ? ከዚህ በፊት በነበሩት ዓመታት ለሁለት ዓመት ከክለቦች ጋር በሰላማዊ መንገድ ይሰራሉ፣ ግን ሶስተኛ ዓመት ላይ እና ከዚያ በኋላ ችግር ውስጥ ሲገቡ ይታያል። እንዲያውም ከሶስት ዓመት የዘለቀ ቆይታ በአንድ ክለብ ውስጥ አያደርጉም። ብዙ ጊዜ ሶስተኛ ዓመታቸው ላይ ይለያያሉ ከክለቦች ጋር እና እንደዚያ ሊሆን ነው ወይ? እና በቶተንሃም ደግሞ ያም ሳይሆን በመጀመሪያው ዓመታቸው ውዝግብ ውስጥ እንዲያውም ዓመትም አልሞላም ገና በስድስት ወር ባልሞላ ጊዜ ውስጥ ውዝግብ ውስጥ ሊገቡ ነው ወይ የተባለ ነበር። እና ያኛው ጨዋታ የእሱኛው ጨዋታ ሽንፈት ብቻ አይደለም ነገሮችን ለኮንቴ እንደዚያ እንዲበሳጩ ያደረጋቸው። ከዛ በፊት በነበሩ ጨዋታዎችም በተደጋጋሚ ሲሸነፉ ነበር። በቼልሲ 2-0 ተሸንፈው መጡ። ከዚያ በኋላ በሳውዝሃምፕተን 3-2 ተሸነፉ። በወልቭስ 2-0 ተሸነፉና ደገመ በበርን ላይ ደግሞ ተሸነፉ 1-0። ስለዚህ የእነዚህ ሁሉ ተከታታይ ጨዋታዎች ሽንፈት ነበር በስተመጨረሻ ግሎ ኮንቴን እንግዲህ ክለቡ ከዚህ በላይ መሻሻል የማይችል ከሆነ እኔ ለመልቀቅ ዝግጁ ነኝ፣ ከክለቡ ጋር ለመነጋገር ዝግጁ ነኝ። አመታት ባለፈ ቁጥር አሰልጣኞች ይመጣሉ፣ ይቀያየራሉ፣ ተጫዋቾች ግን ያው ናቸው እና ምንም ለውጥ አይመጣም በሚል በከፍተኛ ተስፋ መቁረጥ ነበር ንግግራቸውን ሲያደርጉ የነበሩት። ምናልባት የተሻሻሉ ይመስል ነበር ሲቲን 3-2 አሸንፈው፣ ግን ከዚያ በኋላ ነው ወዲያው በበርን ላይ የተሸነፉት። ያ ማለት ከአምስት ጨዋታ አራት መሸነፍ እንደማለት ነው። ይሄ በኮንቴ አሰልጣኝነት ታሪክም ታይቶ ማያውቅ ነበር። ለዚያም ነው በጣም በከፍተኛ ብስጭት ውስጥ ሆነው ኃይለ ቃል በተሞላበት መንገድ ክለቡን በሚተች መንገድ ሲናገሩ የነበሩት እና ከዚያ በኋላ እንዲያውም በአንዳንድ ሚዲያዎች ላይ ሁሉ በስካይ ስፖርት በኢታሊያው ቃለ መጠይቅ እንዳይሰጡ ሁሉ ክለቡ ቃለ ምንድን ነው እገዳ ጥሎባቸዋል። አንዳንዴ ስሜታዊ ሲሆኑ የሚናገሯቸው ንግግሮች በጣም የሚያስደነግጡ ናቸው። ከክለብ ጋር ከከፍተኛ አመራሮች ጋር የሚያጋጩ ንግግሮችን ነው ኮንቴ የሚናገሩት። ለሁሉም እንግዲህ አሁን ደግሞ ወደ ድል እየመጡ ያለ ነው የሚመስለው። ትላንትና ተከታታይ ሁለተኛ ድላቸውን ያስመዘገቡት ሊድስን 4-0 አሸንፈው ነበር። ምናልባት ይህንን የቤልሳውን ሊድስ ማሸነፍ በተለይ በመጨረሻዎቹ ሳምንታት ሊሰናበቱ ከጫፍ በደረሱበት ሳምንታት ቀላል ላይሆን ከባድ ላይሆን ይችላል ለክለቦች። ያን ያክል የሚፈትን ሊድስን አይደለም የተመለከት ነው። ግን ደግሞ ትላንትና በላምፓርድ ስር እየተሻሻለ የመጣውን ኤቨርተንን ነው 5-0 ያሸነፈው። ስለዚህ የኮንቴ ቡድን ባለፉት ሁለት ጨዋታዎች ላይ ካሰላን 9 ግቦች አስቆጥሮ አሸንፏል እንደማለት ነው እና ይሄ በጣም አስደናቂ ውጤት ነው። ከዚያ ውጪ በሁለቱም ጨዋታዎች ላይ ደግሞ ክሊንሺቶችን አስመዝግቧል። ለአንድ አሰልጣኝ ትልቁ ነገር ይሄኛው ይመስለኛል። የትኛውም አሰልጣኝ ጨዋታዎችን አሸንፎ ሊወጣ ይችላል፣ ግን የበለጠ ደስተኛ የሚሆነው ቡድኑ ግብ ሳይቆጠርበት የሚወጣ ከሆነ ነው። ባለፉት ሁለት ጨዋታዎች ላይ ይህንን ሳያደርጉ ወይም ይህን አድርገው ወጥተዋል፣ ግብ ሳይቆጠርባቸው ወጥተዋል። ምን ያህል ይቀጥላል የሚለው ነው አሁን ጥያቄ የሚሆነው። እንደመጡም ቶተንሃምን በሚገርም ፍጥነት አሻሽለውት ነበር። 5-6 ጨዋታዎችን ሳይሸነፍ ተጓዘ እና ካልተሳሳትኩኝ ወደ 10 ጨዋታ ገደማ አልተሸነፈም ቶተንሃም በፕሪሚየር ሊግ ውሳቸው ወዲያው ከመጡ በኋላ
እና እንዴት አይነት ለውጥ መጣ ተብሎ ሲዘመርላቸው ወዲያው ደግሞ መሸነፍ ጀመሩ እና ለክ ሽንፈቱ ሲመጣ ሳቸውን ፊት ለፊት ወጥቶ መተቸት ጀመሩ። በዝውውር መስኮቱ በሚገባ ልክ አልተሳተፍንም፣ መጀመሪያ የምንፈልጋቸውን ተጫዋቾች አይደለም ያመጣ ነው፣ የሁለተኛ ምርጫዎቻችን ናቸው የፈረሙት በሚል ፊት ለፊት እየወጡ ከሌቪ ጋር መጋጨት ጀምረው ነበር። አሁን ደግሞ ነገሮች እየተስተካከሉ ያሉ ይመስላል እና ሳቸውም የቡድን መንፈሱ አሁን በጣም ጥሩ እንደሆነ በግልጽ እየተናገሩ ነው የሚገኙት። ከትላንትናው ድል በኋላ በቀጣይ ሳምንት ቅዳሜ ከማንቸስተር ዩናይትድ ጋር ነው የሚጫወተው። ስለዚህ በእንደዚህ አይነት ጥሩ መንፈስ ላይ ሆኖ ዩናይትድን መግጠም ለቶተንሃም በጣም አስፈላጊ ይመስለኛል። አንደኛው አራት ውስጥ ገብቶ ለማጠናቀቅ፣ ሌላኛው የሚፎካከራቸው ክለብ ማንቸስተር ዩናይትድ ነው። ስለዚህ አንድን ተቀናቃኝ ማስቀረት ማለት የራስን ውጤት ጨምሮ ይሄ ትልቅ ነገር ይመስለኛል፣ ትልቅ ስኬት ይመስለኛል የወደፊት መንገዱን ለማቅናት እና እንደዚህ አይነት ጨዋታ ነው በቀጣይ ሳምንት የሚያደርጉት። ከዚያ ውጪ ከትላንትናው ጨዋታ በኋላ አራት ውስጥ ገብቶ ስለማጠናቀቅ ያላቸውንም ተስፋ በተመለከተ አንቶኒዮ ኮንቴ ተናግረዋል። ወደ ቶተንሃም ከመጣሁ ጀምሮ እውን ሊሆን ይችል እንደሆነ ጥርጣሬ ነበረኝ እና አላውቅም ነበር ያውን እንደሚሆን፣ ግን አሁን እያየሁት ያለሁት ነገር በጣም ጥሩ ነው እና ደግሞ በጥር የዝውውር መስኮት ያመጣናቸው ተጫዋቾች ኩሊሴቪስኬ እና ቤንታንኩር ቡድናችንን የተሟላ አድርገውታል የሚል አስተያየታቸውን ሰጥተዋል። የአራት ውስጥ ፉክክሩን መቀላቀል እንፈልጋለን። በእኔ እይታ ጠንካራ ሆነናል። ቀላል አይደለም፣ እርግጥ ነው በጣም ከባድ ነው አራት ውስጥ ገብቶ ማጠናቀቅ አውቃለሁ፣ ግን ምኞት ሊኖረን ይገባል። ይህንን ለማድረግ ደግሞ ዝግጁ ነን የሚል አስተያየታቸውን ሰጥቷል። አንቶኒዮ ኮንቴ ከረጅም ጊዜ በኋላ በተለይ ከሳምንታት በኋላ በጣም ስለ ቶተንሃም ጥሩ የሆነ ንግግራቸው ይመስላል ይሄኛው። ምክንያቱም በተደጋጋሚ ሲናገሩ የነበረው አራት ውስጥ ገብቶ ማጠናቀቅ ለእንደኛ አይነት ቡድን በጣም ከባድ ነው፣ በተለይ በፍላጎት በተነሳሽነት ለማይጫወት ቡድን የቻምፒዮንስ ሊግ ስፍራን ይዞ ማጠናቀቅ በጣም ከባድ ነው የሚል አስተያየት ሰጥተው ነበር። አሁን ግን የተቻለንን ሁሉ እናደርጋለን የአውሮፓ ቻምፒዮንስ ሊግ ውስጥ ገብቶ ለማጠናቀቅ እና የምንጫወተውም ከዚህ በኋላ እሱን ለማድረግ ነው። አውቃለሁ ከዚህ በኋላ ያሉን ጨዋታዎች በሙሉ እያሸነፍን መጓዝ ይኖርብናል፣ ያን ለማሳካት ግን እናደርገዋለን። አሁን የአእምሮ ደረጃችን በዚያ ልክ ነው የሚል አስተያየታቸውን ሰጥተዋል። ትናንትና በስፔን ላሊጋ ትናንት አንድ ጨዋታ ተከናውኗል። አትሌቲክ ቢልባኦ ሌቫንቴን 3-1 በሆነ ውጤት አሸንፏል። ትናንትና ቬስካ ግብ አስቆጥሯል። ከዚያ ውጪ ኢናኪ ዊሊያምስ ሌላ ግብ ያስቆጠረ ተጫዋች ነው። ዛራጋ በፍጹም ቅጣት ምት ሌላ ሶስተኛዋን ግብ ለቢልባኦ ያስቆጠረ ተጫዋች ነው። ዛራጋ ለክለቡም የመጀመሪያ ግቡን ነው ትላንትና ያስቆጠረው። ከዚህ ውጪ በስፔን ላሊጋም የመጀመሪያ ግቡን ነው በውድድር በአጠቃላይ በተጫዋችነት ህይወቱ ያስቆጠረው። ሴባስቲያን የሌቫንቴን ብቸኛ ግብ ትላንትና አስቆጥሯል። ቢልባኦ በጨዋታው ላይ ፍጹም ብልጫ ነበረው። የመጀመሪያው አጋማሽ ላይ በተደጋጋሚ ሙከራዎችን አድርጎ ነበር። ኢናኪ ዊሊያም ከግብ ጠባቂ ጋር ተገናኝቶ ያመከነው አጋጣሚ ትላንትና እንደዚሁ በጨዋታው ላይ የሚጠቀስ ነው። ሌሎች የግብ አግዳሚ ያመከነባቸው እድሎችን በመጀመሪያው አጋማሽ ይጠቀሳሉ። በሁለተኛው አጋማሽ ቢልባኦ ግብ የማስቆጠር ችግሩን ወይም የአጨራረስ ክፍተቱን በመቅረፍ በሁለተኛው አጋማሽ ባስቆጠራቸው ሶስት ግቦች ጨዋታውን አሸንፎ ወጥቷል። ባለፈው ሳምንት በባርሴሎና 4-0 ተሸንፎ ነበር። ከዚያ ውጪ በኮፓ ዴላሬ በቫሌንሲያም 1-0 ተሸንፎ ነበር። በመጥፎ ሳምንታትን ነበር ያሳለፈው ማነው ቢልባኦ። ትላንትና ግን ወደ አሸናፊነት የመጣበትን ድል አስመዝግቧል። በአውሮፓ ቻምፒዮንስ ሊግ ዛሬ ምሽት የሚደረጉ የ16 ውስጥ የጥሎ ማለፍ የመልስ ጨዋታዎችን እንመልከት። ባየር ሙኒክ ከአርቢ ሳልዝበርግ ምሽት 5 ሰዓት ላይ ዛሬ ይገናኛሉ። የመጀመሪያ ዙር ጨዋታ 1-0 የተጠናቀቀ መርሃ ግብር ነው። ባየርን ከፈረንጆቹ 2022 በኋላ ጥሩ ጊዜን እያሳለፈ አይደለም የሚገኘው በሊጉም በአውሮፓ ውድድሮችም። እርግጥ ነው የቡንደስሊጋው መሪ ነው፣ ግን ለባየር ሙኒክ ባየርንን ለመሰለ ቡድን በዚህ መንገድ ቡንደስሊጋውን መምራት በራሱ ብቻውን በቂ አይመስለኝም። በሁሉም የሜዳ ክፍል ላይ አሁን እየተዳከመ ነው የሚገኘው። በተለይ ደግሞ ማጥቃቱ ከሁሉም ጊዜ በላይ በደንብ እየተዳከመ እየመጣ እንዳለ የተመለከትንበት ነው። ከማጥቃቱ እኩል ደግሞ ሌላ ሚዛን መጠበቅ የነበረበት መከላከሉ ነው። እሱም ቢሆን በቅርብ ሳምንታት በደንብ ችግር ውስጥ እንዳለ እየተመለከትን የምንገኘው። ባየር ሙኒክ በሳጥን ውስጥ ያለው የእድል መፍጠር ካለፉት ዓመታት ጋር ሲነጻጸር ደካማ እንደሆነ ቁጥራዊ ማስረጃዎች ያሳያሉ። ከዚያ ውጪ በጨዋታ
የሚያስቆጥረው የግብ መጠንም በዚያው መጠን ቀንሷል። 35% ነበር ከዚህ ቀደም በነበሩት ጨዋታዎች ላይ ከፈረንጆቹ የአዲስ ዓመት መግቢያ በፊት በነበሩት ጊዜያቶች ላይ የነበረው ግን አሁን ከ2022 ከገባ በኋላ ወደ 28.8% ወርዷል ግብ የማስቆጠር ንጻሬው። ስለዚህ ምን ያክል እየቀነሰ እንዳለ የሚያሳይ ይመስለኛል። ከዚህ ውጪ በውድድሩ ያለው ተገማችነት በአውሮፓ ቻምፒዮንስ ሊግ ማለቴ ነው እየቀነሰ ነው የመጣው። በስብስቡም ከሌሎቹ ጋር ሲነጻጸር ዝቅተኛ ነው። ምናልባት የፈረንጆቹ አዲስ ዓመት ከመግባቱ ወይም የአውሮፓ ቻምፒዮንስ ሊግ የመደብ ድልድል ልክ እንደወጣ ጊዜ አንስቶ አሸናፊው ማን ሊሆን ይችላል በሚሉ ቅድመ ግምቶች ብናሰላው ባየር ሚኒክ ከቀዳሚዎቹ ተርታ ነበር። አሁን ግን ይሄኛውን ተገማችነትም እያጣነ የሚመስለው ከቅርብ ጊዜያት ወዲህ በስብስብ ጥራቱም አሁን የተጎዱ ተጫዋቾችን ተጨምሮ ማለት ነው እየቀነሰ እንዳለ በደንብ ማረጋገጥ ይቻላል። ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል እንደዚሁም ፓሪስ ሰን ዠርማ ከባየር ሚኒክ የተሻለ የስብስብ ጥራት ያላቸው ክለቦች እንደሆኑ እንደዚሁ በመረጃዎች ላይ እየተጠቀሰ ነው የሚገኘው። ከዚያ ውጪ የተጫዋቾችን ብቃት በተመለከተ ወይም ወደ ክለቡ የመጡ ተጫዋቾች በተመለከተ በተጠበቀው ልክ እድገታቸውን እያሳዩ ያልሆኑ ተጫዋቾች አሉ። አንደኛው ቤንጃሚን ፓቫ ነው። በ2018 የዓለም ዋንጫ አሸናፊ ሆኖ ነበር ወደ ባየር ሚኒክ ያመራው። ግን ወደ ባየርን ከተቀላቀለ በኋላ የተጠበቀውን አይነት ፓቫን እየተመለከተን አይደለም የምንገኘው። ዳዮት ኤፓሚካኖ በላይፕዚሽ በጣም አስደናቂ ጊዜያቶች ነበሩት። በትልልቅ የአውሮፓ ክለቦች ሲፈለግ ነበር እና ፉክክሩን አሸንፎ ባየር ሚኒክ አስፈረመው። ግን ያን ያክል የሚጠበቅበትን ያክል እድገት እያሳየ የባየርንን መከላከል በደንብ ግርግዳውን አጠናክሮ እየተመለከት ነው አይደለም የምንገኘው። ሉካስ ሄርናንዴዝ ሌላኛው በብቃት መውረድ እንግዲህ የሚፈለግበትን ያክል ባየርን በሚጠብቀው ልክ ግልጋሎት እየሰጠ ያለ ተጫዋች አይደለም እና በዚህ ልክ እንግዲህ ጥራታቸው የወረዱ ወይም እድገታቸው በጣም የቀነሰ ተጫዋቾች አሉ። ሌላው ከጉዳት ጋር በተያያዘ ነው እንግዲህ ባየር ሚኒክ ችግሮች እየገጠሙት የሚገኙት። አንድ በቋሚ አሰላለፍ ውስጥ የሚጫወት ተጫዋች ጉዳት ሲያጋጥመው እሱም በሚገባ መተካት የሚችል ተጫዋች አሁን በቅያሬ ወንበር ላይ እየተመለከትን አይደለም የምንገኘው። ለምሳሌ ጎረትስካ ባለፉት ጊዜያት በጉዳት ከቡድኑ ጋር አልነበረም። አሁንም ለባየርን እየተሰለፈ አይደለም የሚገኘው። እሱን ተክተው ሳቢትዘር ተሞክሯል። ከዚያ ውጪ ቶሪሶ እና ማርክ ሮካ በሙከራ ደረጃ እንግዲህ እየተቀያየሩ ሚናውን ለመተካት ሙከራ ያደረጉ ተጫዋቾች ናቸው። ግን አንዳቸውም በጎሬትስካ ልክ ግልጋሎት እየሰጡ አይደለም የሚገኙት። ጎሬትስካ አጥቂውን ከአማካኙ የሚያገናኝበት መንገድ በጣም የሚያስደንቅ ነው። አስፈላጊ በሆነ እና ባየርን በጣም በተቸገረባቸው ጨዋታዎች ላይ ግብ ያስቆጥራል በዚያው ልክ እና በተክለ ሰውነትም ቢሆን አስቀድሞ ጥያቄ የሚነሳበት ተጫዋች ነበር። ግን አሁን ከየትኛውም ተጫዋች ጋር እንግዲህ በተክለ ሰውነት ደረጃ መፎካከር የሚችል ተጫዋች ሆኖ በቅርብ ዓመታት በባየርን ውስጥ ከምንመለከታቸው በጣም አስደናቂ ተጫዋቾች መካከል ጎረትስካ አንደኛው ነው። ረጃጅም ኳሶቹ የባየር ሚኒክን የማጥቃት መንገድ ወደ ሌላ አቅጣጫ የሚያሻግሩ እና በተሻጋሪ ኳሶች ባየርን በቀላሉ ግቦችን በተጋጣሚው ላይ እንዲያስቆጠር እድል መፍጠር የሚችል ተጫዋች ነበር። አሁን እሱን ተክቶ በዚህ ደረጃ መጫወት የሚችል ተጫዋች እንደሌለ በቅርብ ተመልክተናል። ማኑኤል ኑዌር ሌላኛው ተጫዋች ነው። እንግዲህ በሁለቱ የግብ ቋሚዎች መካከል ኑዌር የማይኖር ከሆነ ባለፉት ሳምንታት ኡልድሪች ተክቶ ተመልክተነዋል እና የኑዌርን ያክል ግልጋሎት ሲሰጥ አልተመለከት ነው። በቡኸም 4 ግብ ተቆጥሮበት ባየርን 4-1 እንደተሸነፈ እናስታውሻለን። በአጠቃላይ ኑዌር ባልነበረባቸውና እሱ በተሰለፈባቸው ጨዋታዎች ላይ ብዙ ግቦች እየተቆጠሩበት ነው ያሳለፈው። አንድ ክሊንሺት ብቻ ነው ያስመዘገበውም፣ በአንድ ጨዋታ ብቻ ነው ግብ ሳይቆጠርበት የወጣው። ካልሳሳትኩኝ ከፍራንክፈርት ጋር በነበረው ጨዋታ ይመስለኛል። ስለዚህ ከዚያ ውጪ በነበሩት ጨዋታዎች ላይ አንድ ግብ፣ ሁለት ግብ እና አስቀድሜ እንዳነሳሁት ደግሞ በእንደ ቦኸም አይነት ቡድን 4 ግብ እየተቆጠረበት የወጣ ግብ ጠባቂ ነው። ስለዚህ ግቡ ላይም ቢሆን ኑዌርን ካጣ በትክክል ማን ኑዌርን ይተካል የሚለው በባየር ሙኒክ በኩል እንደዚሁ ምላሽ የሌለው ጉዳይ ሆኖ በቅርብ ጊዜያት እየተመለከት ነው የምንገኘው። ባየርን ዛሬ ተሸንፎ ይወድቃል እያልኩ አይደለም። እንግዲህ ይህንን ሁሉ ችግሮች ሳነሳ ምናልባት አርቢ ሳልዝበርግ ለባየር ሙኒክ ባየርን ካለው ደረጃ አንጻር ከባድ ተጋጣሚ ላይሆን ይችላል። ግን ደግሞ የለመድነውን አይነት ባየር ሙኒክ በቻምፒዮንስ ሊግ ውስጥ ከፍጻሜ የሚጓዘውን አይነት ሙኒክ
ላንመለከት እንችላለን ይያልኩኝ ነው እነዚህን ሁሉ ችግሮች ታነሳ የ34 አመቱ አሰልጣኝ ጁሊያን ናግልስማን ከአርቢ ላይፕዚግ ጋር በጣም ማይሳካም ይመስል ስኬቶችን ድሎችን ተጎናጽፏል በአውሮፓ ቻምፒዮንስ ሊግ ወጣቱ አሰልጣኝ ነው በግማሽ ፍጻሜ ደረጃ በመድረስ እንደዚህ አይነት ስኬቶችን የነበረው አሰልጣኝ ያለማችን ምርጡን ክለብ ባየር ሙኒክን ይዞ በእንግሊዝ በዚህ ከበጥሎ ማለፉ ወይም ከጥሎ ማለፉ ወደ ቀጣይ ዙር መሻገር በቂ ላይሆን ይችላል ምናልባት ባየር ሙኒክን ስናስብ ባየር ሙኒክን በአውሮፓ ቻምፒዮንስ ሊግ እንገምት ካልን እስከ ፍጻሜ ደረጃ ምን ገምተው ክለብ ነው ስለዚህ እንደዚህ አይነቱን ክለብ ይዞ የጥሎ ማለፍን ጨዋታ መሻገር ትልቅ ፈተና ላይሆን ይችላል ግን ደግሞ ስኬ ድረስ ይጓዛል ባየር ሙኒክ አሁን ባሉበት ችግሮች የሚለው ሌላ ጥያቄ ነው እንግዲህ ባየርን በዝውውር መስኮቱ ላይ ተጫዋቾችን አምጥቷል አሰልጣኞችን ቀያይሯል እና በቅርብ ምናልባት እንግዲህ በትልቅ ደረጃ ተጠብቀው ካልተሳካላቸው አሰልጣኞች መካከልስ ሊሆኑ ይችላሉ የሚለው እንደዚህ ይጠበቃል በቅድመ ውድድር ጊዜያት ባየር ሙኒክ በጣም ተቸግሮ እንደነበር እናስታውሳለን እና በዚህ መንገድ ሊጉን ጀምሮ እንዴት ነው በቡንደስሊጋው መፎካከር የሚችለው በሌሎች ውድድሮች ላይ ምን አይነት ሙኒክን ያስመለክቱናል ስንል ነበር በቡንደስሊጋው ወይም በሌሎች ውድድሮች ላይም ቢሆን ጥሩ ጊዜያትን ነበር አስቀድመው እንግዲህ በተፈራው ልክ አልነበረም ሲንቀሳቀስ የነበረው ግን ደግሞ አሁን ከጨዋታ ጨዋታ ደግሞ በድጋሚ እየወረደ የመጣ ባየር ሙኒክን ነው እየተመለከትን የምንገኘው ናግልስማንም ከጨዋታው አስቀድመው እንግዲህ በነበረው ጋዜጣዊ መግለጫ ላይ አስተያየታቸውን ሰጥቷል በተለይ ከቡድን ጥራት ጋር በተመለከተ እንዲሁ ጠለቅ ያለ አስተያየት ነው ትላንትና የሰጡት ሁልጊዜም በተቻለን መጠን ጥሩ አሰላለፍ ይዘን ለመምጣት እየሞከርን ነው የምንገኘው ነገር ግን በቀያሪ ወንበር ላይ ለቡድኑ የሚስማማ ተቀያሪ ተጫዋች ወይም የሚመጥኑ ተጫዋቾች የሉንም የሚል አስተያየት ሰጥቷል ከዚያ ውጪ አንዳንዴ ለተጎዱ ተጫዋቾች ምትክ የሚሆኑ ትክክለኛ ተጫዋቾችን ማግኘት በጣም ፈታኝ እየሆነብን ነው እንደዚህ አይነት ተጫዋችም የለንም የሚል አስተያየታቸውን ሰጥቷል እርግጥ ነው እንግዲህ አሁን ከጉዳት በኋላ ስላሉ አሰላለፎች አስቀድሜ ሳነሳ ነበር በሚገባ የሚተኳቸው ተጫዋቾች የሉም ስል ነበር ከዚያም የከፋው ደግሞ እነሱን ተጫዋቾች ራሱ በቅያሬው ወንበር ላይ በተገቢው መንገድ በትክክለኛው መንገድ የሚተካ ተጫዋች ያለ መኖሩን እንደዚሁ አሰልጣኙ ፊት ለፊት ወልተው ሲናገሩ ተመልክተናል አልፎንሶ ዴቪስ ጎሬትስካና ቶሊሶ በዛሬ ምሽቱ ጨዋታ ላይ የማይኖሩ የባየር ሙኒክ ተጫዋቾች ናቸው በጉዳት ምክንያት አማካይ ስፍራ ላይ ጆሹዋ ኪሚክ ከሳቢት ዘር ጋር ተጣምሮ ልንመለከተው እንችላለን በ4-2-3-1 አሰላለፍ ወደ ሜዳ እንደሚገባ ባየር ሙኒክ ይገመታል ሳኔ እንደዚሁም ሙለርና ኮማን ከሌቫንዶቭስኪ ጀርባ ያለውን የአማካይ ስፍራ ላይ ይዘው በአጥቂ አማካኝነት ተሰልፈው እንመለከታቸዋለን ተብሎ ይጠበቃል በዛሬ ምሽቱ ጨዋታ ላይ ባለፈው ሳምንት ዛኔ በቅያሬው ወንበር ላይ ነበር የነበረው በቴክኒካል ምክንያት ነው በታክቲክ ለውጥ ምክንያት ነው ያንን ያደረኩት ሚል አስተያየት ሰጥተው እንደነበር እናስታውሳለን ዛሬ ወደ ቋሚ አሰላለፍ ገብቶ ይጀምራል የሚል እንደዚሁ ቅድመ ግምቶች እየተሰጡ ነው የሚገኙት ባለፈው አመት እንግዲህ በሩብ ፍጻሜው ነበር ፓሪስ ሰን ዠርማን ተሸነፈው ባየር ሙኒክ ውድድሩ ጪ ሆነው በዘንድሮስ ይሄንን ጨዋታ የኛውን ውጤት ቀልብሶ ወደ ቀጣይ ዙር ያልፋሉ የሚለው ይተበቃል ለነገሩ መቀልበስ የሚል ነገር የለም በዚህኛው የአውሮፓ ቻምፒዮንስ ሊግ ምክንያቱም ከሜዳው ጪ ባገባ የሚል ህግ የለም ዛሬ ጨዋታው 0-0 አሊያም ቤቲኛውም ያቻው ውጤት የሚጠናቀቅ ከሆነ ወደ ጭማሬ ሰዓት ያመራል ከዚያም ከተሻገረ በመለያ ምት ነው ጨዋታው የሚጠናቀቀውና ስለዚህ አንድ አሸናፊ በ90 ደቂቃው ማይኖር ከሆነ በጭማሬ አሊያም በመለያ ምት መኖሩ ግዴታ ስለሆነ ይሄን ጨዋታ ማሸነፍና ወደ ቀጣይ ዙር መሻገር የሚችለው ክለብ ቤቲኛው ነው የሚለው ይተቀሳል ሳልዝበርግ በሜዳው ላይ በነበረ የመጀመሪያው ዙር ጨዋታ በጣም አስደናቂ ቡድን ነው የተመለከትነው በእንቅስቃሴ ደረጃ በጣም የሚያስደንቅ በጣም ብዙ ወጣት ተጫዋቾችን በስብስብ ውስጥ ያካተተ ግን ደግሞ እንደ ቡድን የሚጫወትና የወጣቶቹን አቅም በደንብ አውጥተው እንዲያሳዩ የሚፈቅድ አይነት ቡድን ሆኖ ተመልክተነዋል እና መልሶ ማጥቃታቸው ደግሞ በጣም አስደናቂ ነው ባየር ሙኒክ በዚያ ጨዋታ ላይ በኳስ ቁጥጥር በሙከራም በሁሉም ረገድ የተሻለ ቡድን ይመስል ነበር ግን በመልሶ ማጥቃት በጣም አስፈሪ ድሎችን ሲፈጠር የነበረው ሳልዝበርግ ነው እና ዛሬም እንግዲህ በእንደዚያው አይነት የጨዋታ አቀራረብ ወደ ሜዳ ሊገባ እንደሚችል ይጠበቃል ሊቨርፑል ከኢንተር ሚላን ምሽት 5 ሰዓት ላይ በአውሮፓ ቻምፒዮንስ ሊግ ሌላ ዛሬ በጥሎ ማለፍ የሁለተኛ ዙር ጨዋታ ነው ይሄ ያለቀ ጨዋታ ይመስላል እንደው ላይ ከተመለከት ነው ምክንያቱም የመጀመሪያውን ዙር 2-0 አሸንፎ ነው የመጣው ሊቨርፑል ከሜዳ ውጪ የዛሬውን ጨዋታ የሚያደርገው ደግሞ አንፊልድ ነው
አንፊልድ በባህሪው በጣም ከባድ ነው ለተጋጣሚዎች እና ለሊቨርፑል ደግሞ እንግዲህ ሁሉን ነገር መቀየር የሚችል ሜዳ ነው። በጣም በጣም የሚገርሙ ድሎችን አሳክቶበታል በአንፊልድ። በዚያው ልክ በአትሌቲኮ የተሸነፈበትን አጋጣሚ ማንሳት እንችላለን፣ ግን የባርሴሎናን 3-0 ሽንፈት የቀለበሰበት ሜዳ አንፊልድ ነው። ስለዚህ በእንደዚህ አይነት በሜዳቸው ሲጫወቱ በጣም ከፍተኛ የራስ መተማመን አላቸው። ከዚያ ውጪ ደግሞ ላለፉት 4-5 ዓመታት በአውሮፓ ምርጡ ቡድን ምርጥ ከሚባሉ ቡድኖች መካከል ሊቨርፑል አንደኛው ነው፣ ምንም ጥያቄ የለውም። በ2018 የፍጻሜ ተፋላሚ ነበር በአውሮፓ ቻምፒዮንስ ሊግ። ከዚያ ውጪ በ2019 የውድድሩ አሸናፊ እንደነበር እናስታውሳለን። በ2021ም እስከ ሩብ ፍጻሜ ድረስ ተጉዟል። ስለዚህ ሊቨርፑል እስከ የትኛው ዙር ድረስ ይጓዛል ዘንድሮስ የሚለውን ሌላ የምናይበትና በአውሮፓ አሁንም ያለውን ሚዛን የሀያልነት ሚዛን አስጠብቆ ይጓዟል ወይ በክሎፕ ስር የሚለውን እንደዚሁ ምላሽ የሚያገኝበት ጨዋታ ይመስለኛል። አስቀድሞ ባሉት ቅድመ ግምቶች ሊቨርፑል ይህንን ጨዋታ የማሸነፍ ከፍተኛ ግምት ተሰጥቶታል። አስቀድሜ ባልኩሽ ምክንያቶችም ጭምር በስብስብ ጥራትም እንደዚሁ ከኢንተር በጣም የተሻለው ቡድን ነው በዛሬው ጨዋታ ላይ። ጥሩ ነገሩ እንግዲህ ሌላኛው መልካሙ ነገር ለሊቨርፑል ኢንተር በጣም ተዳክሟል በቅርብ ሳምንታት። ስለዚህ በእንደዚህ አይነት ወቅት ላይ ነው ኢንተር ሚላንን የሚያገኘው። በአውሮፓ ቻምፒዮንስ ሊግ በሊቨርፑል ከተሸነፈ በኋላ ባደረጋቸው ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። ስለዚህ ምን ያክል በቅርብ ሳምንታት ችግር ውስጥ እንዳለ የሚያሳይ ይመስለኛል። ሳለርኒታናን ብቻ ነው 5-0 ያሸነፈው። ከዚያ ውጭ ባሉት ጨዋታዎች ላይ ወይ ሽንፈት ወይ አቻ ነው ያስመዘገበው። ስለዚህ ጥሩ ጊዜን አልነበረም ኢንተር እያሳለፈ የሚገኘው እና ይሄ ሁሉ ተደምሮ የራሱ የሊቨርፑል ሀያልነት ተደምሮ እና የመጀመሪያውን ዙር 2-0 ማሸነፉ ታክሎበት ደግሞ ይህን ጨዋታ ሊቨርፑል የማሸነፍ ቅድመ ግምቱን ከፍ አድርጎታል ማለት ነው። ቲያጎ አልካንታራ፣ ፊርሚኖ እና ዤል ማቲፕ በዛሬው ጨዋታ ላይ የመሰለፍ እድል አላቸው ተብሏል። ሶስቱም ተጫዋቾች ልምምድ ጀምረዋል። በሊቨርፑል በኩል ላይኖር የሚችለው ብቸኛው ተጫዋች ኢብራሂማ ኮናቴ ነው። የተከላካይ ስፍራ ተጫዋቹ ልምምድ አልሰራም ባለፉት ቀናት፣ ስለዚህ እሱ ላይኖር ይችላል። በሌሎች ረገዶች ግን ሙሉ ተጫዋቾቹ ዝግጁ እንደሆኑ የርገን ክሎፕ ማረጋገጫ ሰጥተዋል። የዛሬውን ጨዋታ በተመለከተ ግን ተጋጣሚያችን ለጉብኝት አይደለም የሚመጣው፣ አንድ የሆነ ነገር ለማሳካት ነው የሚመጣው። ስለዚህ ቀላል ጨዋታ አድርጋችሁ አትቁጠሩት የሚል አስተያየት ሰጥተዋል። እያንዳንዱ ጨዋታ ላይ ያው ትኩረት መስጠት የሚፈልጉ አሰልጣኝ እንደሆኑ ይታወቃል። በየትኛውም የሊግ እርከን ያለ ከሻምፒዮንሺፕ የመጣ ክለብን እንኳን ቢገጥሙ ክሎፕ ዝቅ አድርጎ አይገቡም። ለየትኛውም ተጋጣሚ ክብር አላቸው እና ከፍተኛ ግምት ሰጥተውም ነው የሚገቡት። በተመሳሳይ እንግዲህ ኢንተር ሚላንንም ዛሬ ቀላል አድርጋችሁ አትያቸው። የመጀመሪያውን ዙር ጨዋታ ውጤቱን ስንመለከተው 2-0 ነው የተጠናቀቀው። እኔ ከገመትኩት በላይ ነው እውነቱን ለመናገር፣ ከዚያ በላይ ከብደናል ብዬ አስቤ ነበር ጨዋታው። ግን ደግሞ 2-0 ያሸነፍነው ጨዋታ አይመስልም ነበር፣ በጣም ተፈትነን ነበር የሚል አስተያየታቸውን ሰጥተዋል። እና ዛሬም በስብስብ ደረጃ በጣም ጥሩ ተጫዋቾች ያሉት ቡድን ነው ኢንተር ሚላን፣ ስለዚህ ይፈትነናል የሚል አስተያየታቸውን የርገን ክሎፕ ከጨዋታው አስቀድሞ ዛሬ ትላንትና በሰጡት ጋዜጣዊ መግለጫ ላይ በማረጋገጫ ሰጥተዋል። እንግዲህ በቻምፒዮንስ ሊጉ ዛሬ ምሽት የሚደረጉት ሁለት መርሃ ግብሮች እነዚህን ይመስላሉ። አጫጭር መረጃዎችን እንመልከት። ክርስቲያኖ ሮናልዶና ማንቸስተር ዩናይትድን የተመለከተ ጉዳይ እናንሳ። ዩናይትድ በክረምት የዝውውር መስኮት ክርስቲያኖ ሮናልዶን ለመልቀቅ ፈቃደኛ ነው ተብሏል። ተጫዋቹ መልቀቅ የሚፈልግ ከሆነ ዩናይትድ በሮናልዶ መንገድ ላይ እንደማይቆም እንደዚሁ መረጃዎች ከወደ ክለብ ወጥተዋል ተብሏል። ምናልባት ዩናይትድ በቻምፒዮንስ ሊግ ውስጥ ገብቶ ማያጠናቀቅ ከሆነ ክርስቲያኖ ሮናልዶ ክለቡን የመልቀቅ ጥያቄ ሊያቀርብ ይችላል እየተባለ ነው የሚገኘው። ስለዚህ ያንን የሚወስንና ከማንቸስተር ዩናይትድ መልቀቅ የሚፈልግ ከሆነ ክርስቲያኖ ሮናልዶ ዩናይትድ ተጫዋቹን ለመልቀቅ ፈቃደኛ ነው የሚሉ መረጃዎች ወጥተዋል። ከዚያ ውጭ እንግዲህ በቅርብ ጊዜያት በዩናይትድ የሚጠበቀውን አይነት ወይም የተለመደውን አይነት ሮናልዶን እየተመለከተን አይደለም የምንገኘው። እርግጥ ነው እድሜው 37 ዓመት ለሆነ ተጫዋች በ 31 ጨዋታዎችን አድርጓል። 15 ግቦች አስቆጥሯል። 3 ግብ የሆኑ ኳሶችን አመሻሽቶ አቀብሏል። 18 የግብ ተሳትፎ እንደማለት ነው በድምሩ ከተመለከት ነው። ይሄ እድሜው ለገፋ 37 ዓመት ለሞላው ተጫዋች በጣም ከፍተኛ ቁጥር ነው። ግን ብዙዎቻችን የምናጣጥለውና ሮናልዶን የምንተችበት አንደኛው ምክንያት የሚመስለኝ የራሱ ስኬት ነው። ባለፉት ዓመታት በአውሮፓ ትልልቅ ሊጎች እየተጫወተ ማይሳካ ማይቻል የሚመስልን ስኬት አድርጎ አስመልክቶናል። ስለዚህ ከእንደ ሮናልዶ አይነት ተጫዋች እንደዚህ አይነቱን ቁጥር አንጠብቅም፣ ምክንያቱም የተለመደበት ብዙ ያስለመደን ብዙ ነውና። ለዚያ ይመስለኛል ትችቶች የሚመጡት እንጂ
በሌላ በ37 አመት የሆነውን ተጫዋች አስፈርሞ ዩናይትድ በዚህ ደረጃ አገልግሎት ቢሰጥ ይጨበጨባል በርግጠኝነት። ኢጋሎን አስፈርሞ እኮ ዩናይትድ በ10 ግብ ሲያስቆጥር በጣም ተደንቋል፣ መላው አውሮፓ ተደንቋል አይደል? ዩናይትድ ደጋፊዎች ያቀር በጣም ጥሩ ዝውውር ነው የኢጋሎ ብለው ሲያመካሹት ተመልክተናል። አሁን የሮናልዶ የሚመስለኝ እንግዲህ የራሱ ስኬት በራሱ ያመጣው ነው። ከዚያ ውጪ በቅርብ ሳምንታት ደግሞ እንደ ቡድን ዩናይትድ ወርዷል። ከዚያ ውጪ ተጫዋቹም ግብ ያስቆጠረ አይደለም። ካለፉት 10 ጨዋታዎች አንድ ግብ ይመስለኛል ያስቆጠረው። ስለዚህ በጣም ትንሽ ቁጥር ነው እና አንደኛው ለትችት የዳረገው ይሄ የቅርብ ጨዋታዎች ላይ ግብ ያለማስቆጠር ጉዞ ይመስለኛል እንጂ በሌሎች መንገዶች ሮናልዶ ያን ያክል የሚተች ተጫዋች አይመስለኝም። አሁን ካቲያ አቪየሮ የተሰኘች የምትባል እህት አለችው እና እሷ በቅርብ ባለፈው ሳምንት በማንቸስተር ደርቢ ሮናልዶ ተጎድቷል ተብሎ አልተሰለፈም እና አንድ ፖስት በኢንስታግራም ላይ ተለጥፎ ሮናልዶ 100% ከጉዳት ነፃ ነው የሚል የኢንስታግራም ፖስት ላይ ላይክ አድርጋለች እሷ። ምናልባት እንግዲህ ይሄ ሳይጎዳ ነው ወይ እውነት ራኒክ ከጨዋታ ውጭ ያደረጉት የሚል ጥያቄዎችን እንዲያስነሳ አድርጓል። እንግዲህ ሌሎች የቀድሞ የማንቸስተር ዩናይትድ ተጫዋቾች ሳይቀሩ ኪን እንዲያውም ተጫዋቹ እኮ በጣም ብረት ነው፣ የሚጎዳ አይነት ተጫዋች አይደለም፣ እንዴት ሮናልዶን ተጎዳ በሚል ተልካሻ ምክንያት ከቡድን ውጭ ያደርጋል በሚል አሰልጣኙን ተችቶ ነበር። እሳቸው ደግሞ የሕክምና ቡድን አባላቴ ማመን አለብኝ፣ ይህን መረጃ የሰጡኝ እነሱ ናቸው፣ ስለዚህ ተጎድቷል፣ ልምምድ አልሰራም እና እንደዚያ ከሆነ ያለማጫወት መብት አለኝ እና እሱን ተጠቅም ያለው የሚል ምላሽ ሰጥተው እንደነበር እናስታውሳለን። ለሁሉም ግን ዩናይትድ ሊለቀው ፈቃደኛ ነው ተብሏል። አንድ ከዩናይትድ ጋር የተገናኘ ጉዳይ ላንሳና እናጠናቅ። ፓሪስ ሰን ዠርማ ማርከስ ራሽፎርድን የክሊያን ምባፔ ተተኪ አድርጎ የማስፈረም ፍላጎት አለው ተብሏል። ምባፔ ወደ ሪያል ማድሪድ ሊያመራ እንደሆነ በስፋት እየተነገረ ነው የሚገኘው። ለፍሎረንቲኖ ፔሬዝ በቃል ደረጃ በቀጣይ ዓመት ለማድሪድ እንደሚጫወት ቃል ገብቶላቸዋል ተብሏል። አልካላፊም ምባፔ የሚለቅ ከሆነ የሚለቀው በገንዘብ ምክንያት አይደለም፣ በሌሎች ምክንያቶች ይሆናል። ምክንያቱም የገንዘብ ችግር የለብንም፣ የሚፈልገውን አይነት ያክል ገንዘብ እናቀርብለታለን በሚል ከፍተኛ ኮንትራት አቅርበውለት እሱንም እንዳልተቀበለ ይታወቃል። እና ግን ሌሎች አማራጮችን ፓሪስ ሰን ዠርማ እየተመለከተ ነው እና አንደኛው ተጫዋች ማርከስ ራሽፎርድ እንደሆነ በተለያዩ ሚዲያዎች እየተዘገበ ይገኛል።